ሀይ ሰላም ሰላም፣ እንደምን አላችሁ ውድና የተከበራችሁ የአቤን ኢንተርቴንመንት ዩቱብ ቻናል ቤተሰቦች። ያው እንግዲህ እንደተለመደው ዛሬ ሁለት እዚህ ዩቱብ ቻናል ላይ የተገኘሁበት ምክንያት ሰሞኑን ሶሻል ሚዲያዎች ላይ አነጋጋሪ የሆኑ ቪዲዮዎችን አይተናል። እነኚህ ቪዲዮዎች ለእናንተ ልናሳያችሁ ስለምንፈልግ ይሆናል። እናንተም ላይክና ሰብስክራይብ እንዲሁም የደወል ምልክቷን እየተጫናችሁ ለዚህ ቁም ነገር አዘል ለሆነ ቻናል ቤተሰብ እንድትሆኑም ሆነ ቪዲዮን እስከ መጨረሻው እንድትከታተሉ በትህትና የምንጠይቅ ይሆናል። ይህ አቤን ኢንተርቴንመንት ነው። ቀጥታ ወደ ቪዲዮ እንሻገር። ሄሎ ሄሎ። አቤት። ማን ልበል? ማን አንተ? እኔ ፓፒ ነኝ። ባቢ ባቢ ነህ? አዎ። ማዳቲ ነህ? አዎ። ፈለው ህፃን አባቱን ነው እያናገረ ያለው። በእርግጠኝነት መጀመሪያ ላይ አላወቀውም ነበር። የተደወለው ደግሞ በእናቱ ስልክ ነው። አባቱ ወጣ ብሎ ነበረ። ልጁ ከእናቱ ጋር ሰፈር ላይ ነበረ። እናቱ ግን ከቤቱ ወጣ ብላ ነበረ። እስቲ ለማንኛውም ቪዲዮን ስጨርሰው በእርግጠኝነት ሙሉ በሙሉ ይገባችኋል ብዬ አስባለሁ። በጣም ፈን የሚያደርግ የሚያስቅ ነው ቪዲዮ። እስቲ ለማንኛውም እንጨርሰው። እስኪ አንዴ እናትን አቅርብልኝ። እናቴን ፈልጌ ነበር። የለችም። የት ሄዳለች? እኔ እንጃ የት እንደሆነ እንጃ። ወደ ውጭ ወጣ ሄደች። እስኪ አንዴ ሰፈር ውስጥ ካለች ይህና ነገረኝ። የለችም። እኔ እኮ ውጭ ነበርኩ፣ ስልኩ ሲጠራ እኮ ነው የመጣሁት። እስኪ አንዴ ሰፈር ውስጥ ካለች አንተ አይተህ ነገረኝ። ምን አባቱ ነው የሚከራከር እንዴ? የለችም አልኩህ አይደል? እንደ እናትህ ትበዳ። አያችሁታ? የተሳደበው ስም ከልጅ አንድ አመት እንዲህ አይነት ለአባቱ እንዲህ አይነት መልስ ይመለሳል ተብሎ የማይታሰብ ነው። ግን የዘንድሮ ልጆች እኔንም ጭምር በቃ ምንም ማለት አልችልም። እኔ ተበላሽተናል ነው የምለው። የምሬ ነው ልጆችም፣ ይህም ቪዲዮ እያያችሁ ከሆነ ላይክ አድርጉት፣ ላይክ አድርጉት። ግን ከእንዲህ አይነት መንገድ ብትቆጠቡ አሪፍ ነው። እኔ አውቃለሁ እነሱ ቲክቶከሮችም ዩቱበሮችም ለነሱ ፎሎወር ምናምን ሊሆንም ይችላል። ግን ሌላ ፈሎች ህጻናት የሚያዩት እስኪ በእነኚህ እንትን ነው የሚያሉት። ስለዚህ እነሱም ከእንዲህ አይነት መንገድ ቢቆጠቡ እና ለፈላ ህጻናቶች ስ ምን ነው የሚያስተምሩት? ምንድን ነው ሀገር የሚረከቡት? እኮ እነኚህ ናቸው እንዲህ አይነት ስራ እየሰሩ ሀገር መረከብ ማለት። መቼም በኋላ ላይ ደግሞ ተረከቡ አፍራሽ ህዝብ ነው ያለው። ለማንኛውም እስቲ ወደ ቀጣይ ቪዲዮ እንሻገር። ሰዎች ተሰቃለ እንዴ? ይህ ወንድ ዱቄት እኮ ነው። ተቀልዳለ እንዴ? ቅመሰው እስቲ ቅመሰው። ምን ይላል? ኬክ ኬክ ኬክ። ይኸውልህ አሽተው አሽቶ ውስጥ ምንድን ነው አንተ? አፍንጫ ውስጥ ማየው ጸጉር ነው እና አትላጨው። ምንድ እና ተከርት ብለ ሊማን አይዞ አስፈላጊውን ሀይል ይዘመትነ ቤቢ ገደሉኝ እኮ። አንተ ብቻ መሰለ እንደዚህ አይነት ሲያል እኛም አለን። እሺ ዛሬ የግቢ አኬል ዳማ ነው የሚሆን። አቡ አቡ የኔ እናት አቡ ላም ያደርሳል እንጂ አይዋቅ። ማንኛችሁ ናችሁ ጓደኛዬ ነው የመታችሁት? እኔ ነኝ። ኧረ እኔ ነኝ እኔ ነኝ። ሴት መማታት አልወድም ነበር፣ አንቺን ግን አርገፍ ግፍሻለሁ። እናንተ ወንድ መሆናችሁ ነው ለሶስት የመታችሁት? እስቲ ወደ ቀጣዩ ሳያት ደመሴ እረኛ የሚል ተከታታይ ድራማ ለሁላችሁም ታስታውሳላችሁ። እሱ ላይ ያሳየችው ችሎታዋን እናያለን። እስቲ ቪዲዮን እንየው። ቀውን ልታወጣ ነው ማስረሻ ደግሞ ጠላዋን እስከጣጣ ነው። እሺ መቺ ብላ ሰጣቻት።
እስቲ የሚሆነውን አብረን እኔ አድናቂሽ እስቲ ቀጥቀም ወደ ያዝነላችሁ በጣም ሌላ ሙድ ላይ የሚያስገባችሁ ቪዲዮ ቢኖር ደግሞ ይሄንን ነው ይዤላችሁ የመጣሁት። እስቲ ቪዲዮውን አብረን እንየው። ፕራንክ ነው። ሰውዬ በቃ ቁጭ ሰይጣን ነው የሚመስለው። ከሰይጣን ማለት ላይ ዩትሮ በእርግጠኝነት እኔም ብሆን የዛን ሰዓት እደረግጣለሁ። አይ ነው ይገባኛል፣ የነሱ ችግር ያስደረግጣል በእርግጠኝነት ማለት። እስቲ ለማንኛውም ቪዲዮን አይተን እንጨርስ። ሰው ልጅማ አይወራ የሱማ ይሌለ ነው የመጨረሻ ማለት። ሌላው ነገር ደግሞ አዲስ አበባ ከተማ ላይ ጎተራ ሰፈር ላይ ነው ተባለ። እኔ እንጃ ግን አይገባኝም። ቪዲዮ ላይ ነው ተላከልኝ። ይሁን እናቶች ልደት ይሁን ምን ላይ ይሁን እየጨፈሩ ታይ እንትን በካሜራ ተቀርጸዋል። እስቲ ቪዲዮውን እንደው ለማንኛውም ምን አይነካ እንትን ቪዲዮ ነው። ሰንተራን ያላቀበሽ ሆና ዋጋሽን ታገኛለሽ ስትማታደግ ታጉልበት ያውሬ መሳጊያ ነው ማደርግ ያው እናቶች ናቸው፣ ትልልቅ ሴቶች ናቸው። ለዚህ እንትን ይደርሳሉ ተብሎ የማይጠበቁ ማንም በዚህ እንትን ድርጊት የሚገምታቸው ሰዎች አይደሉ። በጣም ግዙፍ ትልልቅ ሰዎች ናቸው፣ እናቶች ናቸው። እንዲህ ይሆናሉ ተብሎ የማይጠበቁ ናቸው፣ ግን የቀለ ጎዶሎ እንዲህ ነው የሚያደርጋቸው። ማንንም ማለት የፊውቸር እንትናቸውን አያስቡም እነሱ። ግን አዛታይ በቃ እነሱ ልደሰቱ ነው የሚፈልጉት። ለማንኛውም ወደ ቀጣዩ ቪዲዮ እንሻገር። ቤቲንግ ሪባላ 16000 ብር ሊባላ ቤቲንግ ወለይታ ዲቻ ብቻ ጮታ ቀርቶታል። በዚህ እንትን ላይ ልጅ እንዴት እየሆነ እንደሆነ እዩት እስቲ። ወዘይ ላ ወዘይ ወዘይ ላ ወዘይ ዲቻ ላ ዲቻ ዲቻ በእርግጠኝነት አዎ እኔም ደረሻ ያየሁት ነገር ስለሆነ አይ ነው ይገባኛል። የሱ ችግር ቀጣኛው ቪዲዮ እንሻገር። መቀሌ ዩኒቨርሲቲ ላይ ተማሪዎች እንዴት እንደሚሆኑ ማለት። መቀሌ እንደታወቀው ጦርነት ብቻ ነው፣ ጥይት የሚራገፍበት አገር ብቻ ነው። የመሬን ነው በቃ። ለሁላችሁም ፈጣሪ ከፊታችሁ ይቅደም፣ ከእናንተ ጋር ይሁን። ትምህርታችሁንም ጨርሳችሁ እስክትመጡ ምናችሁንም ነገር በቃ እስክትጨርሱ ፈጣሪ ከእናንተ ጋር ይሁን የምለውን ልባዊ ምኞት የመኝላችኋለሁ። ያው እስቲ ቪዲዮን ለማንኛውም ጨርሰ ነው እና ይህንን ፈለዋ ደግሞ በጣም አስገራሚ ከሆኑ ቪዲዮዎች አንዱ ይሄ ነው። የምሬ ነው። 15 16 17 16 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
ያው ያስኩላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ተመሳሳይ ሰዓት ላይ ምርጥ ፈታ ዘና የሚያደርጉ ቪዲዮዎችን ይዘን እስከምንመለስ ሰላም ቆዩልኝ። አቤን ኢንተርቴንመንትን ሰብስክራይብ እንዳትረሳ፣ ለኔ በጣም አስፈላጊ ነገር ስለሆነ ቀዩ አመልክትና ላይኳን እንደውም ላይኳ እንዳትቀዛቀዝ። በቀጣዩ ቀን እስከምንገናኝ ሰላም ያቆይ።